Yeah. Happy Valentine's. Congratulations. As a DJ, we'll send you a present. ሰላም ጤና ይስጥልን ውድን የተከበራችሁ የፍሬቲ ቤተሰቦች እንደምን ቆያችሁ ሁላችሁም በያላችሁበት ዓለም ዳርቻ ፍቅርና ሰላም ጤናን እመኛለሁ ዛሬ ብዙዎቻችን በኢቤስ ፕሮግራም አዘጋጅ የምናቀርብ ቃል ኪዳን ግርማ እንግዲህ ታገቢኛለሽ የሚል የፍቅር ጥያቄ ቀርቦላታል እንግዲህ ከዚህ በኋላ አንድ ላይ ሊሆኑ ጥንድ ሊሆኑ በዛሬው ዕለት እንግዲህ ታገቢኛለሽ የሚል ጥያቄ ቀርቦላት በደስታ ተቀብላለች ብዙዎቻችን ኢቤስ በረብ ምናቃት አዲስ ምዕራፍ አዘጋጅ የሆነቹ የብዙሃኖችን ቤት ችግርተኞችን የሰው እርዳታ የሚያስፈልጓቸውን ሰዎች እየሄደች የተለያዩ እርዳታ እንዲደረግላቸው ኢቢኤስም የራሱን የሆነ ደግሞ ድጋፍ እንዲያደርግላቸው በጣም ብዙ ልጆችን ከመታስተናግደው መካከል አንዷ የሆነች በኢቢኤስ ስራዋ እጅግ በጣም ተወዳጅነትን ያተረፈችው ጋዜጠኛ ቃል ኪዳን ግርማ እንግዲህ ያላገባች እንደሆነ ከኢቢኤስ ከመታዩ ጋዜጠኞች መካከል አንዷ ናትና በዛሬው ዕለት ደግሞ ባለቤቷ ታገብኛለሽ ወሲ በቅርቡ ከሀገር ውጭ ሆኖ ኢትዮጵያ የመጣው እንግዲህ የፍቅር ጥያቄ ያቀርቦላታል ትዳርም አዲስ ህይወት ማብሮ ለመሆን እንግዲህ እሺ ስትል ተቀብላለች በፕሮግራሙ ላይ እንግዲህ ሊና ናፍቆት በጣም በኢቢኤስ አብራት የሆኑ የሥራ ባልደረቦቿ ፕሮግራሙን ታዳሚ በመሆን ቀርበዋል ማለት ነው ቃል ኪዳን እጅግ በጣም ጠንካራ ልጅ ናት ከዚህ በፊትም ስለ ጥንካሬ ስታወራ ከምን ሰማቸው ነገሮችላ ሴት ልጅ ብርቱ ብትሆን ጠንካራ ብትሆን እጅግ በጣም ጥሩ ነው የሚመጣብን ነገሮችላ መከላከልና መሸከም መቻል አለብን ትላለች ይሄም ያለችበት ምክንያት በተለያዩ የኢቢኤስ ፕሮግራሞች አለ አዲስ ምዕራፍ የሚለው የብዙ ሰዎችን ህይወት የሚያንኳኳው መንገዷ እንግዲህ ብዙ ሰዎችን ተመልክታለች የብዙ ሰዎችን ጓዳዎችን አይታለች ስታቀርብ በሚያሳዝን ሁኔታ እያለቀሰች የነሱን ታሪክ የሰው ልብ ገብቶ ይሄ ነገር አለ ባካችሁን ተጠንቀቁ እስከማለት የሚደርስ መልእክትን ይዛልና መጥመጣው በሀገራዊ ሁኔታ ይሆናል በኢኮኖሚ በተለያዩ ነገሮች አግኝቶ ያጡ አጥተው ደግሞ ተቸገሩ ታሞ ይሰርዳታ የሚፈልጉ ልጆች ሆኖ ቤተሰብ የሌላቸውን እምታቀርብልናትና በአዲስ ምዕራፍ ዝግጅቷ በጣም ብዙ ሀኖቻችን ወደታለን ከዛ ወዲህ ደግሞ እናስፋጋ የተለያዩ ስራዎችን ስታቀርብልና ቀታለን ረጋ ሰከን ያለች በኢቢኤስ ስራዋ ድምጻውላ በርጋታ የምታወራው ተወዳጇ ቃል ኪዳን ግርማ እንግዲህ እንኳን ደስ ያለሽ ልንላት ይገባል ሁላችንም ይሄ ለብዙ ሴቶች ደስ የሚል ደስታ ነው ብዙሃኖቻችን ሴቶች ከትምርት ከሥራ በኋላ ትልቁ የህይወት መንገዳችን ትዳርና ልጅ መውለድ ነው ይሄ ደግሞ የእግዚአብሔር ስጦታ ነውና እንኳን ደስ ያለሽ ልንፈልጋለሁ አንድ ነገር ከዚህ በፊት ተናገር ሰምቻታለሁ እንዳልኳችሁ ለእናንተ ማካፈል የፈለኩት ሁሉ ጊዜ በህይወታችሁ ሰው ሲበጡ ራሳችሁን ማንነታችሁን የሚገልጹ መሆን አለባቸው ትላለች ያ ማለት በውሸት ማንነት ባትቀርቡ መልካም ነው የውሸት ማንነት ራስን ሊያሳውቅ አይችልም ከሆነ ጊዜ በኋላ ግን ያንን ማንነታችሁን ለዛ ሰው ስለምታወጡ አባካችሁን አስመሰላችሁ ሳይሆን በትክክለኛ በራሳችሁ ብትቀርቡ መልካም ነው ትላለች እንግዲህ ቃል ኪዳን ግርማ በዚህ ንግግሯ በጣም ብዙሃኖቻችን አድነቀናታል የብዙሃኖችም ደግሞ ትክክለኛ መንገድ መሆን አለበት ብዬ ከማስበው መካከል ትክክለኛ ንግግሯ ነው ብዙ ሰዎች እንደምታውቁ ጋር ሲቀርቡ አዲስ ይመስሉና ያማህሪያቸውና ያማንነታቸው ከሆነ ጊዜ በኋላ ይጠፋና ለምን የሚል ነገር ያስከትላልና ያን ነገር ደግሞ መልሶ ራስን ለማግኘት ጊዜ ይፈጃልና በራስ ማንነትና በራስ ትክክለኛ መንገድ ሰዎች ስንቀርብ ስኬታማ ጠንካሮች እንሆናለንና ያን ነገር ያማያከለ መልእክትን ያስተላለፈችው እጅግ በጣም ከተናገራቻቸው ንግግሮች የምወድላት ነገር ነው ቃል ኪዳን እንግዲህ የተለያዩ ስራዎችን ስሰራ ተመልክተናል በአዲስ ምዕራፍ ዝግጅት ደግሞ በጣም ብዙ እናቶች ብዙ አባቶች ብዙ ልጆች የመረቋትም ምስጋና ያቀረቡላትም ይሄንን ችግር እየሄደች እንድትከታተል ኢቢኤስና ቃል ኪዳን ግርማ የብዙ ሰዎችን ሀዘን የብዙ ሰዎችን ችግር የተመለከተች ናትና ይሄ ነገር በህይወቷ የሆነ ነገር ያስተምራል ብዬ አስባለሁኝ አንዳንዴ የታመመ የተቸገረ ስናይ እንደዚህ አይነትም ሰዎች አሉ ለካ ከኔ ባሱ የሚባል
ነገር ለማስተናገድ ያመላክተናልና እንደዚህ አይነት ፕሮግራም ሲያቀርብ ወይ ደግሞ ሄዳ ስታቀርብ ትልቅ ይሃላፍነት ነው የምትወስደው የብዙ ሰዎችን ያሉበት የህይወት መንገድ ችግራቸው ነው እየተረዳች የምታቀርብልና ይሄ የጥንካሬዋ መንገድ ነው በያስባለሁ ኢቤስ ላይ ሲቀርቡ አዲስ ምዕራፍ ቃል ኪዳን ብቻ አይደለችም ሁሉም የኢቤስ ግሩፖች እዛ ላይ ልባቸው እስከ መሰበር ድረስ የሚደርሱ ከኢቤስ ከሰውን ድጋፍ ውጭ ደግሞ በግላቸው የራሳቸውን ድጋፍ ከሚያደርጉ መካከል ኢቤስ ላይ የምናውቃቸው አስፋ መሸሻ መጠቀስ ይቻላል አስፋ መሸሻ ከዚህ በፊት ዋንቲኒያ ነው የምትባለው በቅርቡ እንደውም ኢቤስ ላይ ቀረባችሁን አብራት ሆናለሁ አባታ ሆናለሁ ሲል የሀዘን ከባድነትን ድካምን በማየት እንግዲህ ኃላፊነቱ ላይ የሚወስዱ ራቸው የኢቤስ ጋዜጠኞችና ስኬታማ ጠንካራ ስትሆኑ ደግሞ ለብዙሃኖቻችን ትምህርት ናችሁና እጅግ በጣም ደስ ነው የምትሉት ቃልዬ ደግሞ እንኳን ለዚህ ክብር እግዚአብሔር አበቃሽ እንኳን ደስ ያለሽ አንቺን ደግሞ ያገኘ የታደለ ነው እርጋታሽን የምታቀርባቸው ፕሮግራሞችን ሁሉም ነገር እንጂክ በጣም ደስ ይላልውና እንኳን ለዚህ ክብር አበቃሽ አብሮሽ የነበሩ ጓደኞች ሁሌ በፕሮግራማችሁ ላይ አብረው የሚሆኑ የሥራ ባልደረቦቻችሁ አንድነትን ጓደኝነትንና የሥራ ባልደረባነትን የሚያሳይ ነውና እንግዲህ በቅርቡ የተገላገረችው መቅደስ ደበሰ እዚህ ፕሮግራም ላይ ባትገኝም የደስታ ተካፋይ እንደሆነች በሙሉ እምነት እርግጠኛ ሆኜ እንኳን ደስ ያለሽ እንኳን ደስ ያላችሁ ልል ነው እንግዲህ ዛሬ ወደ እናንተ የመጣሁት አብራችሁ የነበርኩት ፍሬቱም ነኝ እናንተም እስቲ በዚህ እንኳን ደስ ያለሽ ፕሮግራም ላይ ሐሳብ አስተታችሁን ብታጋሩኝና ቃልዬ ደግሞ በስራ የምታደንቋ ጠንካራ ነገራን የምትነግሯት ያላትን የስራ ብቃት በሶሻል ሚዲያ ላይ ብዙ ነገር ስለሷ ተዘግቦ አይቻላቅም ብዙ ቪዲዮም ሲሰራ ይቻላቅምና እናንተም የራሳችሁን ሐሳብ ብትሰጧ ደስ ይለኛል ጠንካራ ሴት እንደሆነች ተረድተናል በቅርቡ ከኢቢኤስ የፍቃድ ወስዳ እንደምታውቁት የራፍት ጊዜ ላይ ነበረች ብዙሃኖቻችን ጊዜው ከመርቀቁ የተነሳ ሶሻል ሚዲያ የሁሉም ሰው ነውና እዛ ላይ እንደ ነገሮች ፖስት ታረክ ተመልክተን ነበርና ይሄንን የፍቅር ህይወቷን እንግዲህ እንዲይፋ ደግሞ አወጣ ታገብኛለሽ ወይ ብላ በመጠየቅ በጣም ትልቅ የህዝብ የበዛበት ስቴጅ ላይ ነው እንግዲህ ታገብኛለሽ ወይ ብሎ ፕሮግራም አዘጋጅቶ ጠየቃትና እጅግ በጣም ደስ የሚል ነገር ነው በጣም ደስ ብሎናል ይሄ ድርባቦትሽን ደግሞ እጅግ በጣም ከምንወደው ከምናደንቀው ደግሞ አናቀውትሽ መካከል ነኝና እንኳን ለዚህ ክብር አበቃሽ ለሰርግሽ ያብቃን ወልደሽ ለመሳም ያብቃሽ ሌሎችም ነገሮችን እንግዲህ እግዚአብሔር አምላክ በሰፊ እንዲሰጥሽ ምኞታችን ነው አብራችሁ የነበርኩት ፍሬቱም ነኝ ሐሳብ አስተታችሁን በኮሜንት አጋሩልኝ አመሰግናለሁ